ሰላም ሰላም ውድ የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት በቻፕተር 5 ትሬለር ነው እና ቀጣይ ሲዝን የሚኖሩ ነገሮች እና አዳዲስ የባትል ፓስ ስኪኖች አሉበት። አሁን ወደ ቪዲዮ። ግራፊክሱ ስፔስ በጣም ዝቅ ያደርጋል። ማሁን እያያችሁ ነው መሰለኝ። ቀጣይ ሲዝን የሚኖረው ነገር ፋሚሊ ጋይስ ላይ ያለው ሰውዬ የዛሬ ቪዲዮችን ይህን ይመስል ነበር። ቻናሌን ሰብስክራይብ ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ቻው፣ ይመቻችሁ።